የኢሳት ቀን ሳኖዜና ኦክላንድ የኢትዮጵያውያን አይንና ጆሮ በመሆን ለዛሬው የነጻነት ጉዞ በርካታ ሚና የተጫወተው የኢትዮጵያ ሳተላይት ሬዲዮና ቲቪ ኢሳት 8ኛ ዓመቱን ዲሰምበር 8 ኦክላንድ ዲሰምበር 9 ሳኖዜ በደመቀውናት ያከብራል። በእለቱ ታዋቂው ኮሚዲያን ክበቡ ገዳና ጋዜጠኛና ደራሲ ኤርሚያስ ለገሰ ይገኛሉ። ኦክላንድ ቅዳሜ ከ2pm ጀምሮ ቦታው 4100 ማውንተን ቡልቫርድ መድኃኔዓለም ቤተክርስቲያን አዳራሽ። እሁድ ሳን ሆዜ ከ2pm ጀምሮ ቦታው 505 ኮዮቶ ሮድ። ይምጡ፣ ይዝናናሉ፣ ይደሰታሉ። በዚያውም የአዲስ አበባውን የኢሳት ስቱዲዮ ለማሟላት ድርሻውን ይወጣሉ። ደስታ የተሰኘውን ልብ ወለድ መጽሐፍ ካነበቡ ኢትዮጵያውያን መካከል የታሪክ ተመራማሪው ዶክተር አሉላ ዋሴ ሁነኔ በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ እስከዛሬ ድረስ ስለ ሀገራችን በተለይ ባላገሩን ባህል የለት ተለት የኑሮውን አስተሳሰቡን አመለካከቱን የጻፈ ሰው የለም። ለኔ በአገር ቤት በየከተማዎቹና ከአገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሑፍ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየት። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። ለእውቀት ልጆች ለወጣቶች አእምሮ አስተሳሰብ እጅግ አርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን። ሰላም ተናስተልን የተከበራችሁ ተመልካቾቻችን እንደምን ዋላችሁ? የህዳር 29 2011 የዕለታዊ ዝግጅታችን እነሆ አሁን ጀመረ። ሰላም ተናስተልን ተመልካቾቻችን የህዳር 29 2011 የዕለታዊ ዝግጅታችን ጀምሯል። የዛሬው ርዕሳችን ህገወጥ የንግድ መሳሪያ ዝውውርን ትኩረት ያደርጋል። ከኔ ጋር ኤርሚያስ ለገሰ፣ መሳይ መኮንን፣ ሲሳይ አገና አብራችሁ ይቆያሉ። እስከቻላችሁት አብራችሁን ሁኑ። ይህን ዝግጅት ለመከታተል ከላይ ያለውን የኢሳት ዩቲዩብ ሊንክ ይጫኑ። እናመሰግናለን። ሁላችሁንም አመሰግናለሁ። የዛሬው ርዕሳችን ትኩረት የሚያደርገው ህገወጥ ንግድና የመሳሪያ ዝውውር ላይ ይሆናል። ይህን በተመለከተ መረጃውን የተዘጋጀው ኤርሚያስ ነህ፣ ካንተ ልጀምር። በጣም አመሰግናለሁ ተወልደ። እንግዲህ ይሄ የዚህ የህገወጥ ንግድ እና ኮንትሮባንድ እንዲሁም የጦር መሳሪያ ዝውውር በጣም በከፍተኛ ሁኔታ እየጨመረ አገሪቷን ከፍተኛ አደጋ ላይ የሉና አደጋ ላይ የጋረጣት መሆኑ በሰፊው እየተነሳ ነው። ምናልባት በተከታታይ የምንሰማቸው ዜናዎች እዚህ ቦታ ይሄን ያህል ገንዘብ ተያዘ፣ እዚህ ቦታ ይሄን ያህል የጦር መሳሪያ ተያዘ የሚል ነው። በተለይ ለውጡን ለማደናቀፍና ይሄንን መሰረት አድርገው በሐዋሳ የኮንትሮባንድና ህገወጥ ንግድ እንከላከል በሚል መሪ ርዕስ ወይም መሪ ቃል የገቢዎች ሚኒስትር ውይይት አዘጋጅቶ ነበረ። እዛ ላይ የቀረበ ዶክመንት አለ። እሱን መነሻ አድርጌ አቀርባለሁ። እንግዲህ ለውይይት መነሻ የሚሆኑ አንድ አራት ነጥቦችን ነው ማነሳው። አንደኛው ይሄ በኢትዮጵያ ኮንትሮባንድ ላይ የተሰማሩ ሰዎች የታጠቁና የተደራጁ አካላት መሆናቸውን ነው እየተነገረ ያለው። ዝም ብሎ ተራ ሳይሆን በጣም የታጠቁ በጣም የተደራጁ መንግስታዊ አካላቶች የሚሳተፉበት ከፍተኛ ነጋዴዎች ወይም በነጋዴ ስም ያሉ ሰዎች የሚሳተፉበት ነገር እንደሆነ የሚያመለክት ነው እና ይሄ አስጊ መሆኑን ያሳያል። ኮንትሮባንዱ አንድ አቅጣጫ ብቻ አይደለም ያለው፣ በሁለቱም አቅጣጫ ነው የሚሄደው። በሌላ ምን ማለት ነው? ወደ ሀገር ውስጥ የሚገባም አለ፣ ከሀገር ውስጥም የሚወጣ ከኢትዮጵያ የሚወጣ አለ። ስለዚህ ሁለቱም አይነት የኮንትሮባንድ ንግድ መኖሩን ነው ሪፖርቱ የሚያሳየው።
እንግዲህ በሶስት ወር ውስጥ ብቻ አሁን በዚህ ሶስት ወር ብቻ ወደ 218 ሚሊዮን ብር የሚገመት ንብረት በጎጥ መንገድ ከሀገር ውስጥ ሊገባ ሲል ተይዟል። የሶስት ወር ዋናት ሌላው ደግሞ እንደምታስተውሰው ከሀገር ውስጥ ወደ ውጭ የሚገባ በተጨበረበሩ ነገሮችም የሚገቡ መሆኑን በተደጋጋሚ ዜና እናሳል። አሁን በቅርብ አቶ ሱሊማን ደደፎ ያነሱትን ማስተዋወስ ይቻላል። ከጅቡቲ ወደ ሀገር ሊገባ የነበረ 10000 ኩንታል ስኳር ነው በሚል አሽዋ ሊገባ የተባለበት ነው። እቺ ሴትዮ በነገራችን ላይ ስሟ አንዳንድ እንትኖች ጋር ወጥቷል። አይታ ተመለሰች ምናምን ብለው ያሏት ሴት ኮሎኔል ሴት ኮሎኔል ናት። የስኳር ኮርፖሬሽን የቡድን መሪ ናት። ስኳር ነው የሚለውን አይታ የተመለሰችው ማለት ነው። ስለዚህ ወደ አገር ውስጥ የሚገባም አለ ወደ ውጭ ሊወጣ ሲልም የተያዘ አለ። ከዚህ ውስጥ ወደ ውጭ ሊወጣ ሲል ከተያዘው ወደ 45 ሚሊዮን ብር የሚገመት ንብረት ነው በዚህ 3 ወር ብቻ ማለት ነው። እዛ ሪፖርታቸው ላይ ሐዋሳ የቀረበው ላይ በ3 አመት ውስጥ ወደ 14 ቢሊዮን ብር ነው ወጪና እንትን የሚገባና የሚወጣው ኪሳራ ያደረሰው ማለት ነው። እንግዲህ 14 ቢሊዮን ብርን ማሰብ ይቻላል ምን ያህል ነገሮች ሊሰራ እንደሚችል እና ይሄ ውጤቱ የወጪና የገቢ ምርቶችን አዛብቷል ነው። ይሄ ትሬድ ባላንስ የሚባለውን በከፍተኛ ሁኔታ አዛብቶታል የሚል ነው። ይሄ የመጀመሪያው መረጃ ነው። ሁለተኛው አሁንም በገቢዎች ሚኒስቴር የቀረበው ነገር የታክስ ፎይታና የታክስ ነጻ መብቶችን በመጠቀም የሚፈጸም ህገወጥ ተግባር ነው። ይሄ ለአንዳንድ ለዚህ ለኮንስትራክሽን ለግብርና በሚል ስም የታክስ ነጻ ሆኖ የሚገቡ ምርቶች አሉ። የዚህ የብረትና ሌሎች የኮንስትራክሽን እቃዎች እነሱን በማስመልከት ግን ከፍተኛ የሆነ የማጭበርበር እንደሚፈጸም ነው የወጣው። እንግዲህ ከ55 በላይ ኢንተርናሽናል ሆቴሎችን እንገነባለን በሚል ከቀረጥ የብረት ግንባታ ያስገቡ ባለሀብቶች አንዱንም አልገነቡም። የሚያሳዝነው ነገር ከቀረጥ ነጻ ያስገቡና ግንባታውንም አይፈጽሙም። እሱም አንዱ ነውና በዚህ ምክንያት በ39 የንግድ ድርጅቶች 500 ሚሊዮን ብር ኢትዮጵያ እንደከሰረች ነው ገቢዎች ሚኒስቴር ያወጣው። ስለዚህ የታክስ ፎይታም የታክስ ነጻ መብቶችም ህገወጥ በሆነ መልኩ እየተጠቀመ ኢኮኖሚውን እየጎዱት መሆኑን የወጣው ሪፖርት ያመለክታል። ሶስተኛው እንግዲህ ይሄ ኢኮኖሚያዊ ነው። ከኢኮኖሚያዊ ባሻገር በየአካባቢው ግጭቶችን የሚያቀነባብሩትና ፋይናንስ የሚያደርጉት በኮንትሮባንድና በህገወጥ ንግድ የተሰማሩና ያከማቹ ቡድኖች ናቸው። ስለዚህ ከኢኮኖሚውም ህገወጥነቱንም ጨምረውበታል። ቅድም ያልኩ የዚህ ሐዋሳ ህዳር 23 የተካሄደው ውይይት ኮንትሮባንድና ህገወጥ ንግድን እንከላከል በሚል ይሄን ነገር ነው ያመለከቱት። የገቢዎች ሚኒስትር ዴታው አቶ ዘውዴ ተፈራ የሚባለው እነዚህ ኃይሎች ኮንትሮባንዲስቶቹ ዋነኛ የግጭት አቀናባሪዎች ናቸው የሚል ድምዳሜ ያለው ነገር ነው ያነሱት። እነዚህ ኃይሎች ለውጡን ለማደናቀፍ የሚሰሩ አንዳንዴም እንደ መሳሪያ አድርገው ልክ ኮንትሮባንዱ ሲያዝባቸው የኔን አካባቢ ሰው አትንካ በሚል ብሄር ተኮር ለማድረግ የሚሄዱበት ዝንባሌ እንዳለ እና ይሄ ችግሩ ከኢኮኖሚ ቀውስ ባሻገር የደህንነት እና የጤና ችግር ያመጣ እንደሆነ እንግዲህ የደህንነት እና የጤና ሲባል የተበላሹ መድኃኒቶች የተበላሹ ምግብ ምርቶች በገፍ እየገቡ መሆኑን የጦር መሳሪያ ዝውውሩም በተመሳሳይ በተለይ አንዳንድ ቦታዎች ቀጥታ ከሞያሌ አዲስ አበባ ከሞያሌ መርካቶ ድረስ የጦር መሳሪያ ዝውውር የሚያደርጉ ሰዎች መኖራቸውን ይሄ ደግሞ በግለሰብ ደረጃ የሚጠቀስ ሳይሆን ከላይ ከመንግስት ባለስልጣን አመራር ጀምሮ እስከ ታች ኬላ ሰራተኛ ድረስ የተዘረጋ ኔትወርክ መሆኑን ያነሱበት ነው። ሌላም እነዚህ ህገወጥ እንደ ሺሻ አይነት የሞተር ብስክሌቶች ሁሉ በሰፊው መግባታቸውን አንስተዋል። ዋና ሚኒስትሯ ወይዘሮ አዳነች አበበ ያው ኦዴድ ላይ አንዱ አይለውጥ ኤጀንት ተደርጋ የምትቆጠረው ሴት ናት። አንዱ የቲም ለማ ዋና ኃይል ተደርጋ የምትወሰደው እንስት ናት። እቺ እንስት ያነሳችው በስብሰባው ላይ ኮንትሮባንድ፣ ህገወጥ ንግድ፣ ታክስ ወራና ማጭበርበር የህብረተሰቡን ሚዛናዊ ሀብት ክፍፍል አዛብቷል ነው ምትለው። የሀብት ክፍፍሉን ራሱ አንዱ ያዛባው ይሄ ነው። በኢትዮጵያ ውስጥ ትልቁ ችግር የሀብት ክፍፍል ነው። ስለዚህ ይሄ ጉዳይ በጣም ሊያሳስበን ልንነጋገርበት በአንድ ለታይ ፕሮግራም ብቻ ሳይሆን በተለያየ ጊዜ መነጋገር እንዳለብን የሚያሳይ ነው።
መጨረሻ ላይ አራተኛ ይሄን ነገር ለመከላከል የፖሊስ ቁመና ያለው ተጠሪነቱም ለፌደራል ፖሊስ ሆነ ኃይል በሚኒስትሮች ምክር ቤት እንደሚቋቋም አስተዋል። ስለዚህ እነዚህ ዋና ዋና ነጥቦች ናቸው። መሳይ ወደ አንተ ልምጣ። ግጭቱን የሚያባብሱት በኮንትሮባንድ ንግድ ገንዘብ ያከማቹ መሆናቸው ተገልጿል። በሶስት አመት 14.3 ቢሊዮን ብር የግለሰቦች ኪስ ገብቷል ነው የሚለው ሪፖርቱ። ይህ ድርጊት እንግዲህ የለውጡን እንቅስቃሴ ምን ያህል እንደሚያወቅ ማሳያ ይሆናል። የሀገሪቱም ንብረት በተለያየ መንገድ እንዴት እየተዘረፈ እንዳለ ነው ሪፖርቱ የሚያሳየው። አጠቃላይ እንደው እንዴት አገኘው ሪፖርቱን? አመሰግናለሁ ተወልደ። ቀደም ሲል ኤርሚያስም እንዳለው ይሄ ጉዳይ በጣም ልንነጋገርበት የሚገባ ኢትዮጵያውን ካለችበት የለውጥ ጊዜ አንጻር ትልቁ እንደ ተራራ ተቆልሎ ያለ ችግር ቢኖር ይሄ ህገወጥ የመሳሪያ ዝውውርና የኮንትሮባንድ ንግድ እንደሆነ ከሪፖርቱም እኛም በተለያየ መልኩ ከምናገኛቸው መረጃዎችም ማወቅ እንቻልነውና እንዳለውም በተለያዩ ፕሮግራሞችም ዳግም መመለስ ያለብን ነው። ነገር ግን እንደመነሻ በዚህ በሪፖርቱ ላይ ያሉትን ነጥቦች እንደ ሐሳብ ለመስጠት ያልነው እኔም ተመልክቻለሁ። ሐዋሳ ላይ ተካሄደውና በገቢዎችና ጉምሩክ መስሪያ ቤት የተዘጋጀውን ስብሰባ ላይ የተቀረበውን ሪፖርት ማለት ነው። በጣም አስደንጋጭ ሪፖርት ነው። ኢትዮጵያ ባለፉት 27 አመታት ውስጥ በምን አይነት የጠና ህመም ውስጥ እንደከረመችም የሚያሳይ ነው። አንተ ቀደም ሲል እንዳልከውም 14.3 ቢሊዮን ብር የግለሰቦች ኪስ ውስጥ ነው የገባው። ይህንን ገንዘብ ወደ ለዚች ሀገር ዳ ሀገር ምን ማለት እንደሆነ እናውቃለን። 2 ቢሊዮን ብር ዩኒቨርሲቲ መገንባት ይችላል። የተሟላ ዩኒቨርሲቲ በመሳሪያም በሌላም አቅሙ ይጎለበተ ዩኒቨርሲቲ መገንባት የሚችል በጣም በርካታ ሆስፒታሎች መገንባት የሚችል ይሄ አሁን ብዙ ሜዳ ያልቻለው የአባይ ግድብም አንድ ሶስተኛው ማለት በሚቻል መልኩ ያንን መሸፈን የሚችል ገንዘብ ነው። ይሄ ገንዘብ ነው የግለሰቦች ኪስ ውስጥ የገባውና እንዴት አይነት አስነዋሪ እንዴት አይነት ጭካኔ የተሞላ ግለሰቦች በሶስት አመት ውስጥ ነው እንግዲህ 27 አመቱን ብናይ ደግሞ በጣም ከባድ ነው የሚሆነውና ይሄንን ነገር እንደው በቅርቡ የሜቴኩ ኃላፊ ብርጋዴር ጀነራል ክንፈ ዳኘው በሳቸው ብቻ የክሱ ሂደቱን አይተ እንደሆነ ዝርዝሩን በፖሊስ ቀርበውን ከተመለከትኩም ሀገሪቱ በምን ያህል ደረጃ ስትጋጥ እንደነበረም ትረዳለ። አንድ ግለሰብ በዛ ደረጃ ሀገሪቱን ሀብት እንዴት ይያባከን እንደመጣ ሪፖርቱ ብዙ ነገሮችን ይዳስሳል። ህገወጥ ንግድንና ህገወጥ መሳሪያ ዝውውርን የሚመለከት ነው። በኮንትሮባንድና ህገወጥ ንግድ ኪሳቸው የደለቡ ሰዎች የእዝ ሰንሰለታቸው ወይም ደግሞ የስራ ሂደታቸው ከተራ ግለሰብ እስከ ከፍተኛ የመንግስት ባለስልጣን ድረስ ለምሳሌ አንድ እንደ ማስረጃ መቅረብ ይቻላል የተባለው የኮንትሮባንድ ንግድ ነው እየተባለ ነገር ግን ከፍትህ ሚኒስቴር የኮንትሮባንድ ንግድ አይደለም የሚል ደብዳቤ ይዣለሁ ብሎ ነው የቀረበው ኮንትሮባንዲስቱ ማለት ነው። ስለዚህ የፍትህ ሚኒስቴር ከፍተኛ ባለስልጣንም በዚህ እጃቸው እንዳለበት የጸጥታ አካላት ጸጥታ እንዳስከብሩም እነዚህ አካላት የኮንትሮባንዲስቶቹ ከፍተኛ የሆነ ጫና ሲፈጥሩባቸው እንደነበረ በሪፖርቱ ተመልክቷል። ንጹህ የሚባል አካል ለማግኘት እንደሚቸግር ነው ከሪፖርቱ መረዳት የምትቻለው። ከተራ ግለሰብ እንዳልኩ እስከ ከፍተኛ ባለስልጣን ሪፖርቱ ከኮንትሮባንድ ንግዱ በአካባቢ ተወላጅነት ቀደም ሲል ኤርሚያስ እንዳለው የአካባቢ ተወላጅ ሲያዝ ይሄ የኔ አካባቢ ተወላጅ ነው እንዳትነካው የማለት ከሃይማኖትና ከዘር ጋር በማገናኘት የኮንትሮባንድ ንግዱ ብዙም የህብረተሰብ ክፍል እንዲያነካካ ተጠቃሚዎቹ ጥቂቶች ናቸው ግን ወደ ወንጀል ሲመጣ ግን ህብረተሰብ እንዲያነካካና ለግጭት መንስኤ እንዲሆን እንደሚደረግ በሪፖርቱ ተመልክቷል። በሪፖርቱ ሌላ ያየነው ሀገሪቱ ገቢ ብቻ አይደለም ያጣችው ሰላሟንም አጣለች። እነዚህ ኮንትሮባንድ ነጋዴዎች የታጠቁ ናቸው እንዳለው ኤርሚያስ ብዙ ምሳሌዎችን መጥቀስ እንችላለን። አንድ ቦታ ቃቸው ሲያዝ መሳሪያ አውጥቶ ነው የሚተኩሱት ሰው ሁሉ ሊገሉ ይችላሉ። እንደዚህ አይነት ሰላምን የሚነሳ ገቢን ከማሳጣት ባሻገር የሀገሪቱንም ሰላም በማሳጣት ከፍተኛ ድርሻ እንደነበራቸው ተመልክቷል። እንግዲህ ይሄ የህገወጥ መሳሪያ ዝውውሩን በተመለከተ ሰሞኑንም በተለያዩ አካባቢዎች የተከሰቱ ብጥብጦች አሉ። አንዱም ያባባሱት ህገወጥ የመሳሪያ ንግድ ዝውውሩ ነው። ይሄን የመሳሪያ ንግድ ዝውውር በተመለከተም በአዲስ አበባ የሚታተመው ፍትህ መጽሔት እንዲያወጣው ሰፊ ሪፖርት አለ። ሪፖርቱ በጣም የተጠናቀረ ነው። የተለያዩ አካላት የተሳተፉበት ነው። የምርመራ ሪፖርት ነው። ቦታው ድረስ በመሄድም የተጠናቀረ ነው። በዚህ ደረጃ ካለ ኢትዮጵያ ይሄንን ለመሻገር በተለይ የመሳሪያ ዝውውሩን ችግር ለመፍታት አመታት እንደሚፈጅባት ከዚህ ሪፖርት መረዳት ይችላል። ምክንያቱም ሰንሰለቱ በጣም የተጠበቀ ብዙ አካባቢዎችን የሚያነካካ ነው። በዚህ ሪፖርት ላይ አራት መነሻ
ወይም ደግሞ ማስተላለፊያ ቦታዎች አሉት። ሶስቱም ይገኙት ሱዳን ውስጥ ነው። ዋናነት መሳሪያዎቹ የሚገቡት ከሱዳን በኩል አድርገው ጎንደር እስከ ከሞያሌ እስከ አሁን በቅርቡ እንደሰማነው እስከ ደብረ ብርሃን ድረስ ሰንሰለቱ የተዘረጋ ነው። በዚህ ላይ በዋናነት እጃቸውን ያሳተፉት ደግሞ የህዋትና ከህዋት ጋር ዝምድና ያላቸው ሰዎች መሆናቸውን ፍትህ መጽሔት የምርመራ ዘገባ ሰርቶ ያቀረበው ነው የተመለከትነውና ይሄንን በዝርዝር ወደፊትም እንመጣበታልና በጣም ከፍተኛ ችግር ኢትዮጵያ ውስጥ የተደቀነው አሁንም ለውጡን ወደ ኋላ የጎተተው የኮንትሮባንድ ንግድና የህገወጥ መሳሪያ ዝውውር መሆኑን በሪፖርቱ ተመልክተናል። ምናልባት ወደ ኋላ ላይም ላነሳው ይችላል። ለምሳሌ የሶማሌ ክልልን ችግር አዲስ ፕሬዝዳንት መጥቷል። አመራሩ በተማሩ ሰዎች የተከበበ ነው። ግን ለውጡን የሚያደናቅፈው አንዱ የኮንትሮባንድ ኔትወርክ አለ። ይሄን የኮንትሮባንድ ኔትወርክ የሚመሩት የህዋቱ ጀነራሎች አብርሃም ወልደ ማርያም ኳርተርና በተለምዶ ገብሬ ዲላ የሚባል ጀነራል ገብሬ ዲላ ናቸው። እነዚህ ሰዎች ከሃርጌሳ ሶማሌላንድ እስከ ደቡብ ሱዳን ጁባ ድረስ የተዘረጋ የኮንትሮባንድ ኔትወርክ አላቸው። በዚህ ኔትወርክ ኢትዮጵያ ማስተላለፊያም ነች ማራገፊያም ነች። መኪና ይገባል፣ የኤሌክትሮኒክስ እቃዎች ይገባሉ፣ ቀረጥ አይከፈልባቸውም። መንገድ ትራንስፖርት ባለስልጣናት አሉ፣ ሊብሬ ያወጣሉ ለነዚህ ተሽከርካሪዎች በኮንትሮባንድ ለገቡት በህገወጥ መንገድ ነው። መንግስት ከፍተኛ ኪሳራ እየደረሰበት እንዳለው ነው የተረዳ ነው። ይህንን ለማስቆም እርምጃ ሲወስዱ በቅርቡ ጅጅጋ ላይ የአብዲ ኢሌ እናት የተሳተፉበት አንድ ቀውስ ተፈጥሮ ሁለት ሰዎች ተገልለዋል። ስለዚህ ወደፊትም ይሄ ባጭሩ ካልተገታ እነዚህ ሰዎች ከፍተኛ የሀገር የሰላም ጠንቆ ነው መቀጠላቸው የማይቀር ነው። እንደው በቅርቡ አንድ የኢንሳ ውስጥ የሚሰራ አንድ ባለሙያ መነጋገር የነበረ ምን ያህል እነዚህ ሰዎች የመንግስትን ተቋማት ኢቨን የደህንነት ተቋማትን ተጠቅመው ህገወጥ ንግድን እንደሚያከናውኑ መረዳት የምትችለው አንዱ ከኢንሳ ነው። ኢንሳ ማለት የሚያስገባቸው መሳሪያዎች የደህንነት መሳሪያ ናቸው፣ አይፈተሹም። ነገር ግን ይሄ አይፈተሹም በሚለው ሰበብ የሂውማን ሄር የጸጉር በጣም ውድ ነው። ኢትዮጵያ ውስጥ በአሁኑ ሰዓት ብዙ ተፈላጊ ነው የሂውማን ሄር ተፈጥሮ ጸጉር። ወደ በጣም በርካታ ኮንቴነር የደህንነት መሳሪያ ነው ተብሎ ሂውማን ሄር እንደገባ አጋልጧል። ስለዚህ በዚህ መልኩ ነው ሰዎች የመንግስትን መዋቅር የመንግስትን ተቋማት እየተጠቀሙ ህገወጥ የሆነ ንግድ ሲያደርጉ እንደነበረ መረዳት ተችሏል። እንግዲህ መንግስት በቁርጠኝነት መጥቷል። አሁን በሪፖርቱ እንደምንረዳው ምን ያህል ይሳካለታል በጣም ከባድ ነው። ግን እስቲ አብረን የምናየው ይሆናል። አመሰግናለሁ መሳይ። ወደ ሲሳይ ልምጣ። ቀደም ሲል መሳይም ኤርሚያስም ያነሱት አለ፣ በተለይ በሶስት ዓመት ውስጥ 14.3 ቢሊዮን ብር ግለሰቦች ኪስ ገብቷል። ሌላው ደግሞ ከ55 በላይ ኢንተርናሽናል ሆቴሎች እንገነባለን በሚል ከቀረጥ ነፃ የገባ ብረታ ብረት አለ። በዚህም አገሪቱ ከ500 ሚሊዮን ብር በላይ ከስራለች። አጠቃላይ የሚያሳየው ሪፖርቱ የሀገሪቱ ያለችበትን የዘረፋ መጠን ነው። እንዲሁም በየሰፈሩም በየአካባቢውም ገንዘቦች ተያዙ እንዲሆኑ የሚለው ነገር እንዳለ ሆኖ እነዚህ ትልልቅ ማሳያዎች ይመስላሉ። እንዲሁ በአጠቃላይ ሪፖርቱ እንዴት አገኘው? አመሰግናለሁ ተወልደ። እንዳልከው እንግዲህ ያው በተለያየ ጊዜያት በተለይ ላለፉት 7 ወራት ለውጡ ከመጣ ወዲህ ህገወጥ መሳሪያ ዝውውር፣ ህገወጥ የገንዘብ ዝውውር የሚለው ነገሮች ዘውትር የምንሰማቸው ነገሮች ናቸው። ገንዘብ ዝውውሩ በፊትም የነበረ ይመስለኛል። ያኔ ህገ ወጥ አልነበረ፣ ምክንያቱም ማድረግ መብታቸው ስለሆነ በስፋት ያደርጉት ነበር። በተለይ የውጭ ገንዘብ የውጭ ምንዛሪ ሲያሸሹ መኖራቸው የአደባባይ ሚስጥር ነው። ስለዚህ ህገ ወጥ የገንዘብ ዝውውሩን በተመለከተ የነበረው ነገር የቀጠለ ነው የሚመስለኝ። በእርግጥ በተወሰነ ደረጃ ደግሞ ወንጀል ለማስፋፋት በሌላም በኩል ደግሞ የተፈጠረው ነገር ከቁጥጥራቸው ውጭ ስለሆነ በተወሰነ ደረጃ ደግሞ ገንዘብ ለማሸሽ መሞከራቸው የሚጠበቅ ነው። ግን በቋሚነት ገንዘብ ሲያሸሹ መኖራቸው እሱ አደባባይ ሚስጥር ነው። ያው እሱ ላይ እንትን ማለት ግን እኔ በመንግስት በኩል አሁን በስፋት እየቀረበ ነው ይህን ያህል ገንዘብ ሊወጣ ሲል ይህን ያህል መሳሪያ ሊወጣ ሲል የሚል ነገር ወይ ደግሞ ይህን ያህል መሳሪያ ሊገባ ሲል የሚሉ ነገሮች በተደጋጋሚ እየሰማን ነው። እና እኔ አሁን በቀደም እንግዲህ ገንዘብ ራሱ ኢትዮጵያ አየር መንገድ ውስጥ የሚሰራ ሰው በሱ ተጠቅመው አሃዙም በዝርዝር የተቀመጠ ነገር አለ። ሊወጣ የነበረ ገንዘብ እንግዲህ ወደ 6170 ፓውንድ
3315 የአሜሪካን እንትን ዩሮ ነው 1,264,975 የኢትዮጵያ ብር እሱ ራሱ ከኢትዮጵያ ለምን እንደሚወጣ አላቅም ራሱ በህጉ መሰረት ከ200 ምናምን ብር በላይ የኢትዮጵያ ብር ራሱ መውጣት አይችልም ይሄንን ኢትዮጵያ አየር መንገድ ውስጥ በሚሰራ ሰው አማካይነት ወደ ቻይና ለምትጓዝ አንድ ሴት አሳልፎ ለመስጠት ተደረገ ሙከራ ገንዘቡ መውጣት ባይችልም ሴትዮዋ ከወጣች በኋላ አውሮፕላኑ 3 ሰዓት ከበረረ በኋላ ወደ ኢትዮጵያ ተመልሶ አርፎ ሴትዮዋ በቁጥጥር ስር መዋሏን ሰምተናል። እንግዲህ ይሄ በዚህ ደረጃ እርምጃ መወሰዱ ትልቅ ነገር ነው። እንዲህ አይነቱ ነገር ግን ገንዘቡ እየወጣ ነው ሰዎች እየተያዙ ነው የሚለው ነገር እስከመቼ ድረስ ነው መንሰማው? ለማስተማመም የሚከደበት ርቀት ኢትዮጵያ ያለውን ችግር መፍቴ ማምጣት ይችላል ወይ? ቀደም ስለ ኮንትሮባንድ ሲነሳ የኔ አካባቢ ሰው ነው ለቀቁት ይባላል የሚለው ነገር እሱንም ማሽሞን ማን አያስፈልግም። የትኛው አካባቢ ሰው ነው ኮንትሮባንድ ማስለቀቅ የሚቻለው? ኮንትሮባንድ ማስለቀቅ የሚችሉት የዋስ ሰዎች ናቸው። ሌላው ያገልጋይነት የባርነት ዘመኑስ ነው የተወሰነ ነገር ፍርፋሪው ደርሰው እንደነበር ደግሞ ግልጽ ነው። ስለዚህ ዛም ላይ ሪፖርቱ ሲቀርብ አንዳንዴ ማሽሞን ሆነ ያስፈልግም። ላለፉት 27 አመታት ኢትዮጵያ ውስጥ ምን ሲካሄድ እንደነበር ግልጽ ነው። ይሄንን የትግራይ ህዝብ የሚወቀው በስሙ የተደራጁ ሰዎች ኢትዮጵያን ሲዘርፏት ነበሩ። ዛሬ በተወሰነ ደረጃ ነገሩን ነካክቶ መተው ኢትዮጵያ የትግራይ ቴሌቪዥን ዘውትር የሚሰራውን ስራ ያያየን ነው። በአማርኛም በትግርኛም የሚሰሩ ፕሮግራሞችን ማንንም ሰው የሚከታተሉ ይመስለኛል። ስለዚህ ኡነቱ መውጣት አለበት። ሜቴክ ብቻ ላይ አይደለም ዘረፋ የተካሄደው፣ በስኳር ኮርፖሬሽን ላይ የተደራጀ ዘረፋ ተካሂዷል። ከኮንትሮባንዱ ጋር በተያያዘ የተደራጀ ወንብድና ሲፈጸም ነው ኢትዮጵያ ውስጥ የነበረው። በየቦታው ያለው ነገር ይውጣና ወንጀለኞቹ ለፍርድ ይቅረቡ። ረዳለው መንግስት በተለያየ መንገድ ጫና ውስጥ እንዳለ ረዳለው፣ የተወሰነ ነገርም ይገባኛል። ግን በዚህ መልክ ችግሩ መወጣት ምን ይችላል አይመስለኝም። ምናልባት ስለሜቴክ ብቻ ተወርቶ ስለቆመ የሃይማኖት አባቶች ወደ ትግራይ በሄዱበት ሰዓት ሌላ የሃይማኖት አባቶች ልበላቸው እዛ መድረክ ላይ ምን ሲናገሩ እንደነበር በቪዲዮ ጭምር አይተናል። ሌሎች ወንጀለኞችን ከሀገር ቤት ከውጭ ሀገር ያስመጡ ስለ ልማት ሲሉ ሲለፉ የኖሩ ሰዎችን እስር ቤት ማስገባቱ ትክክል አይደለም የሚል ነገር ሲናገሩ አንድ የሃይማኖት አባት አይተናል። መረጃ ከሌላቸው የሃይማኖት አባት ናቸው ብለን እንቀበላቸው። መረጃ እንዳይኖራቸው ደግሞ በማድረግ በኩል መንግስት የራሱ አስተዋጽኦ አድርጎ ይሆናል። ለምን ሜቴክን ብቻ በሳይሆን በተለያየ መንገድ ኢትዮጵያን እንዴት ሲግጡ እንደነበር ዶክመንተሪ መስራት አያስፈልግም። ሰዎቹ በፈጸሙት ወንጀል ፍርድ ቤት ሲቀርቡ የተፈጸመው ነገር እያንዳንዱ ሲነገር ያ ራሱ ዶክመንተሪ ነው። ማግንት ማለት አስቀድሞ ዶክመንተሪ መስራት አያስፈልግም። በፍርድ ሂደቱ ላይ መዛባት ምናምን ሊፈጠር የሚችል ነገር አለ። ስለዚህ ቲፒኤልኤፍ የሰራው ነገር መደገም የለበትም። ነገር ግን የፈጸሙት ወንጀል በኢትዮጵያ ፍርድ ቤቶች ላይ መገለጽ አለበት። ኢትዮጵያ 27 ዓመታት ስትጋጥ ነበር። ይሄ መደበቅ የሌለበት ነገር ነው። ከጋምቤላ እርሻ ጋር ተያይዞ ራሱ አሁን ቅድም የሚነሱ 55 ሆቴሎች ተነሳ። አሁን መንግስት ከመለወጡ በፊት እኮ ከቁጥጥር ውጭ ነገሩ ይሄደ ስለሆነ ጋምቤላ ውስጥ ጥናት ተካሄደ። ወደ 65 ፔጅ ከእርሻና ተፈጥሮ ሀብት ሚኒስቴር፣ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ አጥኚዎች ሄዱ። 623 ባለሀብቶች፣ በአብዛኛው ብቻ ሳይሆን ኦክላንድ ኢንስቲትዩት አሜሪካን ያለው እዚህ ካሊፎርኒያ ያለው 75 በመቶ የትግራይ ተወላጆች ናቸው ይላል። ከሱ ጥናት በባሰ መልኩ ወደ 90 በመቶ የትግራይ ተወላጆች የሆኑበት ፕሮጀክት ነው። 623 ባለሀብቶች 4.9 ቢሊየን የኢትዮጵያ ልማት ባንክ ብር ነው የወሰዱት በብድር። እነዚህ ሰዎች ብድር ከወሰዱ በኋላ እርሻ እናለማለን ብለው ነው የገቡት። 397ቱ ከነዚህ ውስጥ የእርሻ መሳሪያ የላቸው። ገንዘቡን ከወሰዱት በኋላ ትግራይና አዲስ አበባ ውስጥ ህንጻ ሲገነቡበት ነበር። በሪፖርት ውስጥ ከተጠቀሱት ያንዱ እንትን እንውሰድ። አቶ ሙላይ አዲሱ የህዋት ሰው ነው። አለም አለው በሚል ገንዘቡን ከወሰዱ በኋላ እኚህ ሰው 54 ፒካፕ በእርሻ እንትኖ የተነሳ 4 ሎደር 6 ሲኖትራክ መኪኖችን ኢትዮጵያ ካስገቡ በኋላ ለምርመራ ሲኬድ
የተገኘው አንድ ፒካፕ መኪና ብቻ ነው። ከቀረጥ ነጻ መብት ተጠቅመው እንደገናም ደግሞ ከኢትዮጵያ ልማት ባንክ ብድር ወስደው ሀገሪቱ ሲዘርፏት እንደነበሩ በጥናት በሪፖርት የተጋለጠ ነገር ነው። ስለዚህ እኔ መሽሞንሞን ወይ መሽኮርሞሙ ቀርቶ ወንጀለኞቹ መገለጽ በፈጸሙት ወንጀል መጠን ኢትዮጵያን ሲዘርፏት ስለኖሩ በግልጽ መነገር አለበት። ቲፒኤልኤፍ ሰፈር ያለው ጫጫታ ነገሮችን ሊያቆሙ አይገባም። ምክንያቱም ወንጀሉ መጠን በተሰራውም ብድና መጠን መንግስት እየተንቀሳቀሰ አይደለም። ነገሮችን ለማቻቻል የተሄደ ያለበት ርቀት እንደውም የተዛባ ነገር እየፈጠረ ትግራይ ውስጥ ሰዎች ንጹህ ሰዎች ወንጀል ሳይፈጽሙ በደል ሳይደርሱ እንደታሰሩ ተደርጎ እየተወሰደ ነው። ዘወትር ይሄ በመገናኛ ብዙሃን በትግራይ ቴሌቪዥን በኩል የሚቀርበውንም ነገር ደግሞ እያየን ነው። በእነሱ ሰፈር የሚሰማ ጫጫታ አለ። በቲፒኤልኤፎቹ ሰፈር ለምሳሌ ከኢትዮጵያ ከምንድን ነው የሜቴክ ጉዳይ ብቻ ስለተነሳውን ከሜቴክ ጋር በተያያዘ እና ጀነራል ክንፈ ብቻ ሳይሆኑ እናቱ ኃይለ ማርያም ደሳለኝ እና ማን ነው እናቱ ደመቀ መኮንን መጠየቅ አለባቸው የሚል ነገር አብረው ያነሳሉ። ቲፒኤልኤፍ ሰፈር የሚገርመኝ ነገር ከሜቴክ ጋር በተያያዘ የፖለቲካንትን ፖለቲካ ጨዋታ እንደሚጫወቱ የሚያሳየው የፍትህ ጉዳይ እንዳልሆነ የሚያሳየው አንደኛ እውነት እንነጋገር ከተባለ አቶ ኃይለ ማርያም ሜቴክን እነ ክንፈዳኛውን አይደለም በተጨባጭ ኢትዮጵያ ውስጥ አንድ የቀበሌ ሊቀመንበር ባለው ስልጣን መጠን የማዘዝ አቅም ነበራቸው ወይ ነው። እንኳን ክንፈዳኛውን የሚያክል የቲፒኤልኤፍ ሰው አይደለም። እንደው ትንሽ ዝቅ አድርገን ሻለቃ መቶ አለቃ የሆነን ሰው የቲፒኤልኤፍ ሰው ተው ማለት የሚችሉ ሰው ነበር ወይ? ከዛ ባሻገር የሜቴክ ቦርድ ሊቀመንበር የሚል ነገር ሲመጣ ማናቸው አቶ ደመቀ ስድስት ወር የተቀመጡት ከመጀመሪያው ጀምሮ ረጅም ጊዜ የሜቴክ ቦርድ ሊቀመንበር ሆነ የተቀመጡት አቶ ሲራጅ ፈርጌሳ ናቸው። እኚህ ሰው ከነሱ ጋር ቅርበት ስላላቸው ወደፊት ሊያመጣቸው ፈልገው ስለመከነባቸው እኚህን ሰው እያያነሱም አቶ ሲራጅ ማን ነው አቶ ደመቀ የሚነሱት አቶ ደመቀ ላይ እርምጃ ይወሰዳል። ከዛ በኋላ በባዴን እና በቲፒኤልኤፍ ካምፕ ምን በኦህዴድ ወይ ነው በአዴፓ እና በኦዴፓ ካምፕ የሆነ ችግር ተፈጥሮ ደስታቸውን ለመግለጽ ይመስላል እኔ መሬት ላይ ባለው እውነታ በስልጣን በአቅም መጠን እሱን ማየት። በሌላ በኩል ደግሞ መረሳት የሌለበት ነገር ወንጀል የፈጸሙ ሰዎች ሁሉ ላይታሰሩ ይችላሉ። እሱንም ደግሞ ይሄ የመንግስት ምርጫ ነው። የመንግስት ምርጫ የሚሆነው ለምንድን ነው? ተደራድረው ገንዘቡን የሚመልሱ ሀብት የሚመልሱ ሰዎች ካሉ አስመልሶ እነዚህ ሰዎች ለመሰከርነት ሊጠቀምባቸው ይችላል። ይሄ በዚህ በአሜሪካ ማገር የታወቀው ሰሞኑን በመናየው የትራምፕ ኬዝም ወንጀል የፈጸመ ቲፒኤልኤፎቹ እኮ አሁንም ተጨማሪ ቀውስ ኢትዮጵያ ውስጥ ለመፍጠር የሚያደርጉትን ነገር አቆመው የዘረፉትን ከመለሱ እኔ አሁን በግልም ይታየኝ ይሄ ማሳደዱ ላስፈልግ ይችላል። ግን ገንዘቡ 5 ሳንቲም መቅረት የለበትም። ገንዘቡን የዘረፉትን ኢትዮጵያን የጋጧትን እንዲመልሱ ተደርጎ ሂደት ውስጥ መግባት ከቻሉ ችግር ያለው አይመስለኝም። ግን ከሌ ካልታሰረ የሚባል ነገር የለም። ወንጀለኛ ሌላው ንጹህ ሊሆን አይችልም። የሆነ ሰው አብሮ የዘረፈ ምስክር ሆኖ ክንፈ ይሄን ፈጽሟል ብሎ ለፍርድ ቤት ተጨባጭ ማስረጃ የሚሰጠን ሰው ከወንጀሉ ነጻ ታወጣውና ገንዘቡን ትቀበለዋለህ። ስለዚህ መንግስት በፈለገው መንገድ የመሄድ መብት አለው። አባይ ጸሐዬን የሚያክል ዘራፊ ያለ አይመስለኝም። እኔ አሁን አባይ ጸሐዬ የኢትዮጵያን 77 ቢሊዮን የስኳር ፕሮጀክት ገንዘብ ጋር በተያያዘ ስማቸው የሚነሳ ከእሳቸው አልፎ ከእርሳቸው ጋር በማልጠቅሰው ግንኙነት ባላቸው ሰዎች ጭምር ኢትዮጵያ ስትጋጥ ነበር። እኚህ ሰውዬ የዘረፉትን መመለስ ያዘረፉትን የሚያስመልሱበት ሁኔታ ካለ አሁንም እሳቸውን እስር ቤት መዶሉ ላያስፈልግ ይችላል። ግን እንዲህ ቀውስ እየፈጠሩ የሰበሰቡትን ገንዘብ ይዘው እንዲቀጥሉ ማድረግ እኔ ሁሌን ሪፖርት እየሰማንም መቀጠል ያለብን አይመስለኝም።
ወደ እርምጃ መሄድ ያለበት ይመስለኛል። አመሰግናለሁ ሲሳይ። ወደ ኤርሚያስ ልምጣ። ህገወጥ ንግዱ ከውጭ ወደ ውስጥ ከውስጥ ወደ ውጭም ነው እና በሁለቱም መንገድ ነው የሚካሄደው። አሁን እዚህ ጥናቱ ላይ ያለ ነው ባለፈው 3 ወር ብቻ 218 ሚሊዮን ብር የሚገመት ንብረት ሊገባ ሲል ከሀገር ሊወጣ የነበረ ደግሞ ንብረት 46 ሚሊዮን ብር አካባቢ። አዎ እና የኮንትሮባንድ በኮንትሮባንዱ በተደራጁ ወገኖች የሚፈጠር ወንጀል ስለሆነ ሲቪል የሆኑት ሰራተኞች ሊቋቋሙት የሚችል አይደለም። ከዚህ አንጻር ሌላ የገቢዎች ሚኒስትር አንድ ተጠሪነቱ ለፌደራል ፖሊስ ሆነ ፖሊስ ለማቋቋም እቅድ የጉምሩክ ፖሊስ ለማቋቋም እቅድ ወጣል። ከዚህ ጋር ተያይዞ የዘርፋውንም አደገኛነቱንም ሪፖርቱ ያሳያል። ከዚህ ጋር በተያያዘ እየታሰበ ያለው ነገር እንደው አጠቃላይ ሁኔታው ምን ይመስላል? አሁን ሲሳይ የሚያነሳው ነገር እና አብረን ጨምረን ብናየው ለምንድነው ኮንትሮባንድ እና ህገወጥ ንግድ ማቆም ያልተቻለው የሚለው መሰረታዊ ጥያቄ ነው። ይሄ ካልቆመ አገር እንደ አስክሬን ነው የምትሆነው ወይም ስጋው ያለቀ ስኬለተን ነው የምትሆነው። እና ለምንድነው ማቆም ያልተቻለው የሚለውን አንድ ጥያቄ መጠየቅ አለብን። ሁለተኛ ግን በጣም ኢምፖርታንት ቢመስለኝ በይሄ ጸረ ለውጥ የሚባለው ኃይል ያቀነባበረ ያለ ዘመቻ አለ። እሱም በደንብ መነጋገር ያስፈልጋል። ኮንትሮባንድ ተስፋፋ ወይንስ እነሱም ያነሱት ቅስቀሳ ምንድነው? ይሄው ለውጥ የለም ለውጥ አልመጣም የለውጥ ኃይሎች ምናምን እየተባለ ኮንትሮባንድ እየተስፋፋ ነው መቆጣጠር አልቻሉም ምናምን የሚል ወሬ አለ። መንግስት በቃ ካቅሙ በላይ ሆኖበታል ይላሉ ነው። ለምንድነው ይሄን ማውራት የጀመሩት? ይሄ ነገር እውነት ድሮ ሳይኖር አሁን ስለመጣ ነው ወይ? ይሄ በጣም ጠቃሚ ነጥብ ነው ተወልደ። ስለዚህ ይሄ አገላለጥ ትክክል ነው ወይ ሚለውን ማሳየት ያስፈልጋል። ትክክል ስላልሆነ ሌሎችም ሰዎች እንደ ግራ እንዳይጋቡ ማለት ነው። ቀደም ሲል እንዲህ አይነት ወንጀሎች በአደባባይ ወጥተው በይፋ አይነገሩ። አንዱ ነጥብ ይሄ ነው፣ ዋናው ነጥብ በአደባባይ ስለማይነገሩ አሁን ደግሞ መገለጥ ስለጀመሩ ወይም እኔ ያኔ ጋይ ስለነበረው በተለምዶ ክር መተርተር ምለው ማለት ነው መተርተር ጀመራው እንጂ ድሮ ስላልነበረ አይደለም። እነዚህ ነጥቦች መታየት አለባቸው። ቀደም ሲል እንደ አይነት ወንጀል አደባባይ ወጥቶ በይፋይ ነገር ባለፉት 27 አመታት መንግስታዊ ኮንትሮባንድ ነበር የነበረው፣ መንግስታዊ ታክስ ወራ ነበር የነበረው፣ መንግስታዊ ታክስ ማጭበርበር ነው የነበረው። ስለዚህ እነዛን ህጎች ተጠቅሞ ለምሳሌ የታክስ ነጻ ህጉን ተጠቅሞ መንግስታዊ በሆነ መንገድ መዝረፍ መንግስታዊ አሰራር ነው። እኔ የነበርኩበትን አንድ ምሳሌ ልንገር። መንግስታዊ ስትል በመንግስት መዋቅር ግለሰቦች ወይስ? አረ መንግስታዊ ነው እኮ ለላነሳ ነው ምሳሌ ላንሳ። እኛ በነበርን ጊዜ ምርጫ 97 ባለቀ 1998 99 ላይ የፓርቲው መዋቅር ያው ከመንግስት ተባሮ ሲወጣ ባላደራ ኬርቴከር ወሰደዋልን። ያኔ ፋይናንስ ቀጥታ ማግኘት አልቻለም ፓርቲው እና የግዴታ ፓርቲ አደረጃጀት መፈጠር ነበረበት። እና ያ መዋቅር ሲፈጠር የግዴታ መኪናዎች ምናምን መገዛት ነበረባቸው። እና ወደ 40 መኪና ዲማንድ ተደረገ ለፓርቲው ማለት ነው። እንደ አንድ ማሳያ ይሆናል ብዬ ስለማስብ ነው። 40 መኪና ተፈለገ ለዞኖቹ ለወረዳዎቹ ምናምን። 40 መኪና በመንግስታዊ መዋቅር ሄደ ብትገዛ በርካታ ሚሊዮን ብር ታክስ ነው የምትከፍለው። ኦኬ። ስለዚህ ምንድነው የተደረገው? አይ በአማራ ልማት ማህበር ስም መኪኖች ይምጡ ተባለ። ስለዚህ 40 መኪናዎች ለኢሃድግ ጽፈት ቤት ለኢሃድግ ቢሮ የመጡት 40 መኪናዎች ከዱባይ በ40 ሺህ ብር የተገዙ አንዳንዶቹ 100 ምናም ሺህ ብር የተገዙ መኪናዎች በማስም መጡ። በአማራ ልማት ማህበር ስም ለምን ያማራው ተበረጠ? እሱ ያው ያኔ ባዴን ኮንትሮል አርጎት ነበር ያለው ፍጥነት ይሄ ምናልባት ወንጀልም ከሆነ እንዲጠየቅበት ነው። ያው በረከት ነበረ፣ ህላዌ ነበረ፣ ታደሰ ጥንቅሹ ነበር። አሁን ምን እናሳቸው ሰዎች እነዚህ በሙሉ የአማራ ልማት ማህበር ላይ ስቴክ ያላቸው ነው። ዋናው ነጥብ ለኔ እሱን አይደለም ላነሳ የፈለኩት። የአማራ ልማት ማህበር ታክስ ኤግዘምትድ ነው። አየህ
ስለዚህ ታክስ ኤግዘምትድ ስለሆነ ሁሉም ለማት ማበሮች ሁሉም ለማት ማበሮች አይ ራሱ እኮ ኤፈርትም ኢንዶመንት ከሆነ እኮ ታክስ ነጻ አዎ ስለዚህ ያቺን ታክስ ነጻ ለመጠቀም በአማራ ለማት ማበርስም 40ዎቹ መኪናዎች መጡ ማለት ነው እዛ ኪሳራው ከ10 ሚሊዮን ብር በላይ መንግስት ነው የከሰረው ሲሳይ ላነሳልኝ ጥያቄ ይሄ መንግስታዊ ማጭበርበር ነው መንግስታዊ ሌብነት ነው ለፓርቲ ነው እኮ ለፓርቲው ነው የተደረገው ግን ግምሩክ አንድ እኮ መላኩም እንኳን ስቶታል ባይ ዘ ወይ መላኩ ከስር ሲወጣ የገቢዎች ሚኒስትር የነበረው ለፓርቲዎች ጥቅም የሚመጡ ምቃዎችን ታክስ መደረግ አለባቸው ብዬ ስከራከር በሱ ምክንያት አንዱ ያሰሩኝ ብሎ አንድ ምክንያት አንስቷል ሶ የራሴ ፕራክቲካል ምሳሌ ላርገው ብዬ ነው ሌሎች በርካታ ነገሮች አሉ በገወጥ መንገድ መንግስት ያሰራር ሆኖ የቀጠሉ ማለት ነው ይሄ አንደኛው ምክንያት ነው ልነገርበት እንችላለን ሁለተኛው ምክንያት እዚህም እነሱ ጥናቱ ላይ አቀርበዋል ቀደም ሲል በነበረው አሰራር በአብዛኛው በኮንትሮባንድ ቃ ነው የሚያዘው ኮንትሮባንድ ላይ እንጂ ኮንትሮባንዱን ያመጣው ሰው ወይም የኮንትሮባንዱ ባለቤት አይያዝ just account ወርስና ተይዳለ ማን ነው የሚለው ነገር በብዛት አስተላላፊው ነው የሚያዘው አቃውን ነው በብዛት የምትወርሰው account ወርስና ከዛ ጀርባ ያሉት ሰዎች እነማን ናቸው የሚለው ብዙ ጊዜ ኢንቨስቲጌት አይደረግም አሁን ግን ይሄ አሰራር እንደሚመጣ ሚኒስትሯ አንስታለች አይ ቲንክ ይሄ ሁለት መፍቴ ይሆናል ብዬ አስባለሁ በኋላ ምናልባት መፍቴ የምናነሳ ከሆነ ሶስተኛው ያነስ ኮንትሮባንዱ ብሄር ተኮር መሆኑ ነው ወይም ዘር ተኮር ቀደም ሲሳይ ያነሳውን ለማጠናከር ነው ፈልዚህ ጋር እሷም እነሱ ማንስተውታል ሚኒስትሮች ወይም ባለስልጣኖች ስልክ እየደወሉ ይላል እዚ ሪፖርት ላይ የኛ ሰው ነው ይለፍ ብለው ይናገራሉ ኦልሞስት ፖለቲካይ ገጽታን ያለው ካንድ ሚኒስትር ደውሎ ወይ አንድ ባለስልጣን ደውሎ የኛ ሰው ነው ይለፍ ካለ ያው መንግስታይ ማጭበርበር ነው የሚካሄደው ስለዚህ ሶስተኛው ምክንያት ይመስለኛል አራተኛው ምክንያት ህገወጥነቱና ኮንትሮባንዱን ለመከላከል ጠንካራ ህግ አለመኖሩ ነው ወዳንተ ወዳነሳውም መምጣት ይችላል ጠንካራ አስፈጻሚ አካል አልነበረም ይሄ ጠንካራ አስፈጻሚ አካል አለመኖር እና ህግ አለመኖር የራሱ ኬዞች አለ አሁን እዚህ ሪፖርት ላይ ቀረበው ለምሳሌ በኢትዮጵያ የሺሻን ህግ የሚያወጣ አዋጅ የለም ሶ እንዳንድ ሪኮማንድ አድርገዋል ሺሻን በተመለከተ ማህበራዊ ቀውስ የሚያመጣ ስለሆነ ህግ እንዲወጣ ሁለተኛ ከኮንትሮባንዱ ባልተናነሰ የፍራንኮ ቫሉታ እንትን ቢኖርም ፋይናንሻል ህግ ቢኖርም ጠንካራ ህግና አስፈጻሚ የለም ፍራንኮ ቫሉታ ላይ እንደውም እንደማስረጃ የቀረበውን ላንሳውና ከ2007 እስከ 2010 በሶስት አመት ውስጥ ማለት ነው በፍራንኮ ቫሉታ የገባው ብር 25 ቢሊዮን ብር ነው በፍራንኮ ቫሉታ መንግስት በዚህ ሶስት አመት የዝብ ነው ያጣው 14 ቢሊዮን ብር እንግዲህ 25 ቢሊዮን ብር ፍራንኮ ቫሉታ ገብቶ መንግስት ያጣው 14 ቢሊዮን ነው ማቀናነስ እንችላለን ኦልሞስት 9 ቢሊዮን ብር በሶስት አመት ውስጥ መንግስት ከፍራንኮ ቫሉታ ብቻ ያጣበት ሁኔታ ነው የተፈጠረው መጨረሻ ላይ እንደ ሌላ ምሳሌ መሆን የሚችለው ትንሽ የሚያስደነግጥ የሚመስለው የአንድ ሀገር ኢኮኖሚ እድገት የሚታየው የወጪ ንግዱ ሲጨምር ኖርማሊ የትኛውም ሀገር ብትሄድ የወጪ ንግድ እየጨመረ ነው የሚሄደው የኛ ሁኔታ ግን ስታይ የወጪ ንግዱ እየቀነሰ ነው የሄደው ይሄም አንዱ ምልክት ነው የወጪ ንግድ ለምሳሌ 2006 ላይ የነበረው የወጪ ንግድ 3.2 ቢሊዮን ዶላር ነበር የኢትዮጵያ ወጪ ንግዷ ወደ ወጪ ልካ የምታገኘው ዶላር ማለት ነው 2006 3.2 ሆኖ ከአራት አመት በኋላ በ2010 2.7 ቢሊዮን ዶላር ነው ያሽቆለቆለ ነው እንግዲህ ይሄ በተለይ የቀንድ ከብቶች በገውጥ መንገድ ይሄዳሉ ግንኛ ደረታችን ነፍተን ኢትዮጵያ በቀንድ ከብት አንደኛ ናት ምናምን ይያልን ከአፍሪካ ይያልን እንላለን ግን የመጨረሻ ገቢ ነው በቀንድ ከብት ያገኘን ያለው በቁጥር አንደኛ ሆነን ማለት ነው ወርቅ ዋንኛው የወጪ ንግድ ነው ወርቅ በኮንትሮባንድ ነው ይሄድ ያለው ስለዚህ የወጪ ንግዱም እየወደቀ በተለይ ትሬድ ባላንሱ እየወደቀ አንድ ሀገር ደግሞ የትሬድ ባላንሱ ከወደቀ ኢኮኖሚውም በዛው ልክ ይሄድ ነውና እንደ ማሰሪያ ማንሳት የምፈልገው እነዚህ ጸረ ለውጥ ኃይሎች አይ ህገወጥነት ተስፋፋ የሚሉት ነገር እየተጋለጠ ስለሄደ ነው እንጂ ስለተስፋፋ አይደለም አሁን የተተረተረው ነገር የ27 አመቱን አበሳና ፍዳ እያሳየ ስለመጣ ነው
እነዚህም ሰዎች ያወሩ ያሉት ይሄው እኮ ባለፉት 3 አመታት ባለፉት 5 አመታት ባለፉት ምናምን አመታት ነው ምን ነው እንጂ የቀጣዩ እንደዚህ ይሆናል የሚለው ላይ አይደለም እና ይሄ በጣም ተሰምሮ መታየት ያለበት ነገር ነው መንግስት ህገወጥነትን ለመከላከል ጥረት ያደረገ መሆኑን የሚያሳይ ነገር ነው ግን አደጋው በጣም ከባድ ሲስተሚክ እና ስርዓታዊ የሆነ ነገር መሆኑን ማየት አስፈልጊ ነው ተወልደ አመሰግናለሁ ኤርሚያስ ያጠቃለል ነው ንምጣ ሐሳቡን በርግጥ በመግቢያ ላይ እንዳልከው ተከታታይ ፕሮግራሞች መሰራት አለባቸው በጣም አስፈሪና አስጊ ነው በአገሪቱ ላይ ያንጃበበ ያለው ዘረፋም ሆነ አደጋ ከዚህ አንጻር የተሳሰረ ግንኙነት መኖሩ ዘረፋውን የባስ አድርጎታል የሚለው ነገር የበለጠ መተኮር ያለበት ይመስለኛል ምክንያቱም ለምሳሌ ቅድም ሲሳይ ያነሳው ያየር መንገዱን የቅርብ ጊዜውን ከ3 ሰዓት በረራ በኋላ የተያዙትን ሴት ሂደቱን ብናየው ያየር መንገድ ሰራተኛ ነው ሰውየው የአለመፈተሽ መብቱን ተጠቅሞ ነው ለሴትዮዋ ያኛውን ሻንጣ ሲያቀብል እንግዲህ በጥርጣሬ ሻንጣቱ ይዞ ተፈትሾ ያለው ሂደት የተካሄደው ስለ ጉምሩክም ስናነሳ ከላይ እስከ ታች ያለው መተሳሰር ያለው ቁርኝት ይሄን ነገር ቶሎ ሰብሮ ለመውጣት አስቸጋሪ እንደሆነ አያይዘውም እንደውም ይሄ በኃይል የተደራጁትም ሰዎች አስፈሪ መሆናቸው ይተከሳል አሁን ጉምሩክ የራሱን ፖሊስ ሊያዘጋጅ አስባል ጥሩ መፍትሄ ነው ይሄ ነገር ከዚህ በፊትም የነበረ ይመስለኛል በወታደራዊ ስርዓት ጊዜ ፊላንስ ፖሊሲ ይባሉ ነበር ቢያንስ ይሄን ያለ ከፋ ላይሆን ይችላል ትናንሽ ችግሮች ይኖሩ ይሆናል ግን ነገሩን በአግባብ ለማስኬድ ጥሩ አማራጭ ሆኖ ሰርቷል ከዚህ አንፃር እነዚህ ችግሮች ባሉበት ምን መፍትሄ መቀመጥ ይችላል የሚለው ላይ እንነጋገር ወደ መሳይ ልምጣ ተወልደው መፍትሄውን ለማንሳት ያለ እንግዲህ እንዳልከው ጥልቅ ነው ችግሩ በጣም ጥልቅ ስለሆነ የቱን አንስተ የቱን እንደምትተው በጣም ግራም ይገባ ነው እኚህ ሰዎች በጣም አደገኞች ናቸው ገንዘብ አላቸው ኔትወርክ አላቸው ባለስልጣናትም የተነከሩበት ነው አሁን ደግሞ የጦር መሳሪያ ንግድ ውስጥም እጃቸው ያለበት በኋላነትም ፊትመር ያሉ ናቸው ስለዚህ እነዚህን በቀላሉ መፍትሄ መስጠት ለመንግስት ሊከብድ ይችላል ነገር ግን ህዝብና መንግስት ከተባበረ ማይቻል ነገር የለም ለምሳሌ እንደ ትኩረት አልሰጠነውም ያው የውጭ ምንዛሪ ሽሽቱን በተመለከተ የውጭ ምንዛሪ በማሸሽ እንግዲህ ከአፍሪካ ከሚጠቀሱ 3 ሀገራት አንዷ ናት እንደ ናይጄሪያ ነዳጅ የሚያመርቱት እንደ ናይጄሪያን አብራ የምትጠቀስ ናት ነዳጅ በብድር የምታስገባ ሀገር በእርዳታና በብድር የተንጠለጠለ ኢኮኖሚ ያላት ሀገር ነዳጅ ከሚልኩ በላይ ኮሎና የውጭ ምንዛሪ የምታሸሽ ሀገር ናት ይሄ የውጭ ምንዛሪ በነገራችን ላይ ፈረንጆቹ ምጃቸው አለበት ሎቢስቶቹ አንዳንድ ብድሮች ኢትዮጵያ ሳይደርሱ እዚህ ይቀልጣሉ ይሄ እንትም ሰንሰለቱን እዚህ ድረስ ነው መፍቴውም ሲታሰብ ሀገር ውስጥ ብቻ አይደለም ከሀገር የሚሸሸው ብቻ ሳይሆን እዚህ ኔትወርክ ገንብተው በሎቢስቶች አማካኝነት እዚሁ ብድሩ የሚቀርበት ከአንድ ብድር ይሄን ያህል ፐርሰንት እናገኛለን ብለው እዚሁ የሚቀራመቱበት ሁኔታ አለ ለዛ ለዳው ሳይደርስ ማለት ነው እዛ ድረስ ነው ማሰብ መንግስት ያለበት ሀገር ቤት ብቻ ሳይሆን እስከ ውጭ የዘለቀ የፈረንጆች ምጅ ያለበት መሆኑን ማሰብ ወይም መረዳት መቻል አለበት ሌላው ከዚህ ወደ ሀገር ቤት የሚላክ አዲስ የገንዘብ መላኪያ ነገር መጥቷል ሀገር ቤት ባንኮች ውስጥ ካለው የኢትዮጵያ ብር የማይተናነስ ግለሰቦች ቤት ውስጥ ብር ተከማችቷል በአሁን ሰዓት በሚሊየን የሚቆጠር ገንዘብ መኪና ውስጥ በሆነ ነገር ታገኛለህ ምንድነው የሚደረገው እዚህ መተው በዶላር ከዚህ ከኢትዮጵያን ገንዘብ እየወሰዱ ለዘመዶቻቸው እዛ የሚልኩትን ሰዎች መንግስት ከመያስከፍለው ወይም በዚህ በማስተላለፊያው ከመከፈለው በላይ እዛ እንዲያገኙ በሚል እዚህ ዶላሩን ይቀበላሉ እዛ በብር ይቀበላሉ አሁን እንደሰማነው ያጣራነን ያለነው በሌላ የንግድ ፍቃድ እዚህ አሜሪካ ውስጥ በሌላ ንግድ ፍቃድ አውጥተው ይሄንን የሚሰሩ የህዋት ሰዎች እንዳሉ በመረጃ ምርመራ ላይ ነው ያለነው ስንደርስበት ምናጋልጠው ነው በጣም ይሄ ወንጀሉ በሁለት ሀገራት የሚያስጠይቀው በአሜሪካም በኢትዮጵያ መንግስት ባውን ሰዓት ጠቅላይ ሚኒስትር አብይ አህመድ አንድ ብር በቀን የሚል ትረስት ፈንድ የውጭ ምንዛሪ ለማጠራቀም አቀደው ነው በዚህ መልኩ ከሄደ መንግስትን የሚጎዳል በዚህ መልኩ ብር ባንክ ቤት ሳይደርስ በእንደዚህ መልኩ በሰዎች ቅብብሎች መንግስት የሚያጣውን ማሰብ የሚቻል ይመስለኛልና እዚህ ላይም ቁጥጥር ማድረግ መፍቴውንም እየተናገርኩ ነው በዛው ቁጥጥር ማድረግ ከመንግስትም እዚህ ከአሜሪካ መንግስትም ጋር በመነጋገር እነዚህ ሰዎች ፊት ለፊት የሚያሳዩት የንግድ ፍቃድ ሌላ የሚሰሩበት ደግሞ ስራ ሌላ መሆኑንም በምርመራ መፈተሽ ያለብን ይመስላል ጥቆማም ካስፈለገ ይሄንንም መስጠት ይቻላል በአብዛኛው የተሳተፉትም በዚህ ስራ የተሰማሩት እንደማን እንደሆነ ይታወቃሉ ገንዘቡ ዓለም አቀፍ ሆኗል በአውሮፓም ጃፓን ድረስ እንዲያኖት ስራ እየተሰራ ነው እዛ ኢትዮጵያን ያሉበት በሙሉ ይሄንን ስራ ለመስራት ተዘጋጅተው እየሰሩ እንዳለ ሰምተናል ሌላው የበጀት ዘረፋ ነው የበጀት ዘረፋ ቀላል እንዳይመስል በተለይ በሶማሌ ክልል በቅርቡ የጋምቤላ
ርዕሰ መስተዳድርም የገለጹት ነገር አለ። በጋምቤላ ከ384 ሚሊዮን ብር በላይ እንግዲህ ከአንድ አመት ነው የት እንደገባ ይታወቅ። የበጀት ዘረፋ ነው። ለሆነ ግንባታ ይባላል ይወሰዳል፣ ግን ገንዘቡ ይወጣል ስራው ግን አይሰራም። በሶማሌ ክልል ሰምተንም እንደሆነ ላለፉት 7 አመታት ጠቅላይ ሚኒስትሩን በፊት እንደቀልድ ሲናገሩ ነበር። ሟቹ ጠቅላይ ሚኒስትር የሶማሌ ክልል በጀት የተቀደደ በርሜል ሆነብን ያሉት ማን ይወሰደው እንዳለ አሁን ነው ወንጀሉ ይወጣ ያለው። ስለዚህ ይሄ በጀት ዘረፋም ጥብቅ ቁጥጥር ሊደረግበት ይገባል። አንዱ የዘረፋ ማከሉም እዛው በጀት ላይ ስለሆነ ነው። ሌላው ኬላዎች ናቸው። በአምሳት እኔ ማቀው ለምሳሌ በደቡብ ኢትዮጵያ ያለው ነገር የጫት ንግድ በከፍተኛ ደረጃ ተስፋፍቷል። የበቆሎ የተለያዩ ማሳዎች ወደ ጫት ማሳነት እየተቀየሩ ነው። ምክንያቱም በጣም አዋጭ ስለሆነ እነዚህ የጫት ንግዶች የተለያዩ ኬላዎች አሏቸው። ከዛ ኬላዎች መንግስት ያገኛሉ። ምናቆ ነገር አለ በነ ሸፈራው ሽጉጤ ዘመን ካንድ ኬላ በግለሰብ ኪስ የሚገባው ካንድ ኬላ አንድ ግለሰብ በቀን እስከ 40 ሺህ ብር ኪሱ የሚከተበትን ሁኔታ በቅርበት የምናቀው ነው። ስለዚህ እነዚህ ኬላዎች የመንግስት ገቢ ማያስገቡ ብዙ ኬላዎች አሉ። ዝም ብለው የሆነ ነገር ቤት ይሰሩና አጥር ያጥሩና መኪና እንዳልፍ እየቀረጡ ለኪሳቸው የሚያውሉ አሉ። እዚህ ላይም ጥብቅ ቁጥጥር መደረግ አለበት። ኮንትሮባንድን በተመለከተም ማናቸው ከተባለ ከህዋት ስልጣን ከያዘ በኋላ የኮንትሮባንድ ንግዱን ድሮ ምናቀው እስከ ሞያሌ ድረስ የተለያዩ ቴፖችን ልብሶችን የሚያመጡ የኮንትሮባንድ ነጋዴዎች ከጫውታ ወጥተው እንዳለ የገቡት የህዋት ሰዎች ናቸው። እነዚህ ህዋት ሰዎች የሚጠይቃቸው የለም መንግስት የነሱ ነው። እንደፈለጉ በአገሪቱ በአራቱ ማቅጣጫ ሲነግዱ ነበር። ይሄንንም ነገር ለከለበይር ተነካ ከሚለው አንጻር አይደለም ቀደም ሲሳ ያለው ነገር አለ። መሽሞንሞን መቆም አለበት። መሽሞንሞን ያመጣው ያስከፈለ ያለው ዋጋ አገሪቱን ወደ ከባድ አዘቅት ውስጥ ሊከታት ይችላል። እኔ አሁን ምናልባት ከፖለቲካ ስሌት አንጻር ሌባን ሌባ ነው አካፋን አካፋ ነው ማለት ይቻሉ አይመስለኝም። እስካሁን የሰማሁት ከሶማሌ ክልሉ ፕሬዝዳንት ብቻ ነው ህዋት ነው የበጠበጠን አከሌ ነው አባይ ጻዬ ነው እዚህ ክልል ውስጥ ትርምስ እየፈጠረ ያለው ጀነራል ኳርተር ነው ይሄንን የሚያደርገው በፊት ለፊት የሚናገር የሰማሁት የሶማሌ ክልሉ ፕሬዝዳንት ነው። ለምንድን ነው ማሽሞንሞን? አሁን የአማራ ክልሉ የጸጥታ ኃላፊ ብርጋዴር ያሳመነውም የሆኑ አካላት ጠቅላይ ሚኒስትር አብይም የቀንጅቦች እንዲህ እየተባለ እስከ መቼ ይዘለቃል? ፊት ለፊት ሊነገራቸው ይገባል። እነዚህ ሰዎች የጥፋት ፍጥነታቸው በጣም አደገኛ ነው። በዛ ፍጥነት ግን መፍትሄም ያፈላልጉ አይደል ይሄድ አይደለም። ፍጥነታቸው ጨምሯል፣ ሌላው ግን በጣም ዝግ እያለን ይሄድ ያለው እና ፍጥነቱ ቢያንስ እኩል እንዲሆን ማስቆም እንኳን ባይቻል ማቀዝቀዝ የሚቻልበት መንገድ መኖር አለበት። ይሄ ካልመጣ በስተቀር አሁንም እነዚህ ሰዎች ነገ በየቦታው ለምንድን ነው ጦርነት ዓለም ላይ ወረከተው? መሳሪያ ስለሚሸጥ መሳሪያቸው እንዲሸጥላቸው በየቦታው ብጥብጥ ይፈጥራሉ። ወልቂጥ ያለው ብጥብጥ እኮ በመሳሪያ ንግዱ እጁ ያለበት ነው። በጣም ከፍተኛ መሳሪያ ተገኝቷል። ደብረ ብርሃን የተገኘውን እናስተውላለን። አሁን ቅማንት ላይ የሰማነው መረጃም በደንብ እያጣራን ነው። ምልክት አግኝተናል። ሱር ኮንስትራክሽን እና ትራንስ የተባሉ የህዋት ኩባንያዎች መሳሪያ በማጓጓዝ እጃቸው እንዳለበት ደርሰንበታል። ስለዚህ እንደዚህ አይነት ነገሮች ሊቆሙ የሚችሉት በፊት ለፊት ሲነገርና እርምጃ ሲወሰድ ብቻ ነው። አመሰግናለሁ መሳይ። ወደ ሲሳይ ልምጣ። የማጠቃለያ ሐሳቡን መጀመሪያም ያነሳው ነገር አለ የመሽሞንሞን ይውቃ በግልጽ ሌቦች እነማን ናቸው የሚለው እሱ ላይ በጋራ መስማማትና መሰመር ያለበት ይመስላል አደጋውን ለመቀነስ። ከዛ ውጪ እንግዲህ ህገወጥ ዘረፋውንና በየቦታው የሚገኘውን የገንዘብ አይነት ኢትዮጵያን የሚያክል ደሃ ሀገር አይመስልም። አሁን እንደውም በግልጽ የሚነገሩ ነገሮች አሉ። ዶላር ስንት ገባ ሲባል በኩንታል ነው በኪሎ የሚባልበት ደረጃ ላይ ደርሰናል። ዘረፋው እዛ ድረስ ደርሷል። ይሄን ለማስቆም መፍትሄው ምን ይሁን? ያንተን የመደምደሚያ ሐሳብ ልቀበል። አመሰግናለሁ ተወልደ። እንግዲህ ያው እንደተባለው ተሰርቶ ታክስ ተሰብስቦ ቢሆን በአንድ በኩል ጥሩ ነበር። ብዙ ጊዜ እንደውም በድንቁርናቸው መጠን ሲመጻደቁ ነው የምናየው። 27 ዓመት በብድርም በእርዳታም የመጣው ገንዘብ በተለያየ መንገድ መረጃ ለሌላቸው ዳታው ለሌላቸው ሰዎች የሚፈጥሩት ነገር የሚያስከትለው ነገር ካልሆነ በስተቀር ኢትዮጵያ ውስጥ በብድርም በእርዳታ የሚያገኙት ከ100 ቢሊየን የአሜሪካን ዶላር በላይ ገንዘብ የት ገባ ብለን ነው እኛ መጠየቅ ያለብን። በሌላም በኩል የነጻ ገበያ ኢኮኖሚ ስርዓት ስለፈቀደም በቀደምኛ አቶ አስመላሽ ሲናገሩ ሰምቻለሁ። የኢኮኖሚ ፖሊሲው ምናልባት እንትን ያለው እኛ መተን ወደ ካፒታሊዝም ስለሄድን ቲፒኤልኤፍ አዲስ አበባ እስኪደርስ ድረስ የሶሻሊዝም ያውም የኤንቨር ሆጃ አቀንቃኞች የአልባያናው ናቸው። ምንም የሚያጠያይቅ ነገር አለም ተለወጠ፣ የሶሻሊስቱ ካምፕ ደከመ፣
መፍረስ ጀመረ። ስለዚህ ደርግም ወደ መቃብር ጉዞ ሲጀምር የካፒታል ሶሻሊዝም ጉዳይ አዋጣን ብሎ አንድ አመት ቀደም ብሎ ቅይጥ ኢኮኖሚ ፖሊሲ የሚል ነገር አውጥቶ ዛሬ አዲስ አበባ መስቀል አደባባይ አካባቢ ያለው የእንትን ማን ነው ሰንሻይን ህንጻ የመጀመሪያው ምናልባት በዚህ በቅይጥ ኢኮኖሚ ፖሊሲ ካፒታል ጣሪያ ከ500 ሺህ ብር ሲነሳ እንትን ያለ ነው። ስለዚህ ዓለም ሲለወጥ ሁኔታዎች ስላበቁ ወደ ካፒታሊዝም የሚደረጉ ጉዞ ምርጫ የነበረው ነገር አይደለም። ቲፒኤልኤፍ አይመጣም ደርግም የሚሄድበት ነገር ነው። ዓለም አቀፋዊ ሁኔታ ያስገብ እንትን ያለው ነገር ነው። ከዛው ይሄ ሁኔታ ስለበፈጠረው ነጻ ኢኮኖሚ ስርዓት ኢትዮጵያ ውስጥ በተገቢ ማድረግ ባለመቻሉ የከፈልነው ዋጋ አለ። ከዛ ውጭ 100 ቢሊዮን የአሜሪካን ዶላር በብድርም በእርዳታም የመጣ ገንዘብ አለ። ዛሬ ያ ገንዘብ ኢትዮጵያ ውስጥ ምን ምን ላይ ዋለ ብለን መጠየቅ ነው ያለብን። ቀደም ሲል እንደተነሳው በውጭ ንግድ የምትገኙ ኢትዮጵያ የዛሬ 7 ምናምን አመት 3.2 ቢሊዮን የአሜሪካን ዶላር ደርሶ ነበር። በመጀመሪያው ትራንስፎርሜሽን እቅድ ላይ ልክ ዛሬ ላይ ስንደርስ የውም የትራንስፎርሜሽን እቅዱ ሲያልቅ ከዛሬ ከ5-6 አመት በፊት ወደ 10 ቢሊዮን የአሜሪካን ዶላር እንደርሳለን ተብሎ ነበር። ሄዶ 2.7 ላይ ነው። በሌላ በኩል ከኢትዮጵያ የሚሸሸው ገንዘብ 3.4 ቢሊዮን በአንድ አመት ደርሷል። ስለዚህ ኢትዮጵያ በውጭ ንግድ ከመታገኘው በላይ ገንዘብ እየሸሸ ነው። ስለዚህ ሚዘርፉን በታክስ ከመሰበሰው ብቻ ሳይሆን በእርዳታ ከመጣው ጭምር መሆኑን ማረጋገጥ። ስለዚህ እነዚህ ሰዎች እኔ ቀደም ሲል አልኩትን መልሼ ማጠናከር ነው ከሰዓት ማንጻር ተደራጅተው ሲዘርፉ ነበር። ተደራጅተው በዘረኝነት ሀገሪቱን ሲያራቁቱ ነበር። በሰሩት ወንጀል ሀገሪቱን በማራቆታቸው አልተጸጸቱም። እንደውም የዘረፉት ሲያዙ በማንነት ነው የሚል ጫጫታ ነው የጀመሩት። ስልጣን ሲይዙም በማንነት እኮ ተሰባስበው ነው ያዙት። ሀብት ሲያጋብሱም እኮ በማንነት እኮ ነው ሲዘበንት ሲሉ ሌላውን አግለው ነው የነበሩት። ስለዚህ ስርዓቱ እንደውም መታደለኞች ናቸው። ሌላ ኃይል መጥቶ ቢያፈርሳቸው ኖሮ እንዲህ አይነት ጫጫታም አይኖርም ነበር። ኢትዮጵያ በተለያየ መንገድ የተዘረፈው ሀብት ባጭር ጊዜ ውስጥ መሰብሰብ የሚቻልበት ምድል ብዙ ነገር ለና የሚችልበት ሁኔታ ነበር። ስለዚህ እኔ አሁን መንግስት ነገሮችን ለማቻቻል በትዕግስት ነገሮችን ባላፊነት ስሜት ለመሄድ የጀመረው ጉዞ ሰዎችን ጉልበት ተጨማሪ ቀውስ እንዲፈጥሩ እድልና እድሜ ሰጣቸው እንጂ እጃቸው እንዲሰበስቡ አላደረገም። ስለዚህ ዛሬ በትግራይ ቴሌቪዥን ላይ አማርኛ ፕሮግራም ዘውትር የሚመለከት ሰው እንደውም አንዳንዴ እንትን ላይ ኦሮሚያው ሰሞኑን ነው የሚካሄደውን ሰልፍ እንደ ሙዚቃ በየቀኑ ነው የሚደጋግሙት። ሰልፉ አንድ ቀን ነው ለቀን ነው የተካሄደው። የትግራይ ቲቪን መደነዳውን ሳምንቱን እኔ ዘውትር አይዋለሁ። ሰሞኑን የሚያይ ሰው ካለ ሁሌ የሚደጋግሙት ያንን ነገር ነው። ስለዚህ በዚህም በዚያም ብሎ ቲፒኤልኤፎች ኢትዮጵያ ውስጥ መልሰው ስልጣን እንደማያገኙ ምንም ይሄ ፍንትው ያለው እውነት ነው። ግን ቀውስ ፈጥረው ከወንጀል ከተጠያቂነት ለማምለጥ እየሞከሩ ስለሆነ መንግስት ነገሮችን በቁርጠኝነት ቢሄድበት ብዙ ነገር ያሻግረናል ብዬ አምናለሁ። አመሰግናለሁ። ሳይ ዝግጅታችን እያጠቃለልን ነው። የመፍትሄ ሐሳብ ኤርሚያስን አልተቀበልኩም ነበር። በተወሰነና አጭር በሆነ መልኩ የመፍትሄ ሐሳብ ሁለት መሰረታዊ መፍትሄዎች ነው ማነሳው። አንደኛው መንግስታዊ መዋቅሩ በተለይም የገቢዎች ሚኒስቴር ጠንካራ የህዝብ ግንኙነት ስራ መስራት አለበት። ግንዛቤ ማስጨበጫ ስራ መስራት አለበት። እኔ እንደ ዋና ችግር ያየሁት ተጠቅልሎ ሲታይ ለውጡን ለማደናቀፍ የሚፈልጉ ኃይሎች ጸረ ለውጥ ኃይሉ እየነዛ ያለው አደገኛ ነገር ነው። በዘመነ ዶክተር አብይ ኮንትሮባንድ ተስፋፋ የሚል ነገር እየሰበኩ ነው። በደንብ እያየው ስለሆነ ነው። ይሄ ደግሞ ልክ አይደለም። በዘመነ ዶክተር አብይ እየሆነ ያለው የተፈጸሙ የ27 ዓመት ኮንትሮባንዲስቶች እየተጋለጡ ነው ያለው። ይሄ ጠንካራ የህዝብ ግንኙነት ስራ ሊሰራበት ይገባል። የራሳቸውን ወንጀል ሊደብቁ እንደሆነ መነገር አለበት። የወደፊቱን እያሳዩ የኋላው እንዳይታይ ማለት ነው። እዚህ ላይ በጣም ጠንካራ የህዝብ ግንኙነት ስራ መስራት አለባቸው ሚኒስትሯን ጨምሮ ማለት ነው።
የጦር መሳሪያ ዝውውር እርግጥም ጨምሯል ይሚካድ አይደለም የጦር መሳሪያ ግን ለምን ጨመረ ስትል ቀደም ያልኩትን ጸረ ለውጥ ኃይሉ መሸፈን የሚፈልገው በመሳሪያ ስለሆነ ማለት ነው ስለዚህ ከፋይናንስ አንጻር የድሮ ነው የሚለውን ነገር ማስመር ያስፈልጋል እዚህ ላይ የግንዛቤ ማስጨበጥ ስራ መስራት አለባቸው እዚህ ጋር ጨምረው ህገወጥነት ኮንትሮባንዲስትነት ብሄር የለው ኮንትሮባንዲስትነት ሃይማኖት የለው በብሄርና በሃይማኖት ካባ ተሸፍነው ይሄኛው ብሄር እንዲተጠቃ ይሄኛው ሃይማኖት ተጠቃ የሚባል ነገር ነው የሚያመጡት ነገር ግን ሃይማኖቱ ሳይሆን ጽንፈኝነት ነው የሚሆነው ጦር መሳሪያ እንኳን ዝውውር ከሆነ ማለት ነው እና ይሄንንም ግንዛቤ ማስጨበጥ ያስፈልጋል ይሄ አንደኛው ነው ሁለተኛው ነጥብ የማስፈጸም አቅማቸው ማጠናከር ነው ይሄ ያለ ህዝብ ተሳትፎ የሚሆን ነገር አይደለም ስለዚህ ህዝቡ መሳተፍ አለበት ከጎረቤታችን መጀመር አለበት የሸብሱ ሱቅ የማመር ሱቅ ያበበ ሱቅ ያመጣችሁ ንብረት ኮንትሮባንድ ከሆነ ከየት ነው ያንን ኮንትሮባንድ ያመጣችሁ ከጎረቤት መጀመር ያስፈልጋል ይሄ ስለሚታወቅ ማለት ነው ብዙዎቹ የኮንትሮባንድ ቃ ሲሆን ይቀንሳል ዋጋው እንደምታውቀው ስለዚህ ከጎረቤታችን ከአካባቢያችን መነሳት ያስፈልጋል ይሄ ነው ሁለተኛ እዚህ ጋር ያያይዤ የማስፈጸም አቅም ያለ ጠንካራ አሰራር ያለ ጠንካራ ደረጃጀት የሚሆን ነገር አይደለም ስለዚህ እኔ ልንወያይበት ሌላ ጊዜ እንችላለን ኮንትሮባንድ የሽብርተኝነት ነው ስለዚህ በኮንትሮባንድ የተሰማሩ ሰዎች የሀገር ክህደት ትሪዝን ነው የሚፈጽሙት እነዚህን ሰዎች የሚቀጣ ህግ ያስፈልጋል ቻይናዎች እኮ ያረጉ ያለው ነው አይተናል በአደባባይ ኤክስኪዩት ያረጉ ነው አይደል ይገደሉ አዎ በአደባባይ ለምንድን ነው እንደዛ ያረጉት የሀገር ህልውና ትሪዝን ስለሆነ ነው ክህደት ስለሆነ ነው ስለዚህኛ በቻይና ልክ ንዲ ያልኩ አይደለም ግን ከቻይና መለስ ያሉ ጠንካራ ህጎችን ካላወጣን መከላከል ምን ይችላል ነገር አይደለም ስለዚህ ጠንካራ ህግ ወደ ሽብርተኝነት ድሮ እኮ ሽብርተኛ ተብሎ የሚከሰሰው ወረቀት ላይ ነሪዮትን የተከሰሱት እኮ ቀይ ስክሪፕቶ ስለያዙ ነው አይደል ያያድ ቀይ ስክሪፕቶ አሁን ቀይ ስክሪፕቶ ይቀርና ቀይ ብር ያዙ ሰዎች ወደ ክስ ወደ ሽብርተኝነት ክስ ይምጡ የፌደራል ፖሊስ የተባለውም ጥሩ ይመስለኛል ተቆጣጣሪ ኃይል ማደራጀት የፊናንሻል ነው ግን አሁንም እዚህ ጋር ማስመር እንፈልገው ነገር እዛ ፖሊስ ውስጥ የሚገቡ ሰዎች ቢያንስ ንብረታቸውን ቀድሞ ማስመዝገብ አለባቸው እኔ አቃለሁ የትራፊክ ፖሊስ እንመለምል አንዱ ነገር ቤታቸው ሁሉ ድግስ ይደግሱ ነበር ትራፊክ ፖሊስ ላሳጥረውና ትራፊክ ፖሊስ አዲስ አበባ ላይ ከመደበኛ ፖሊስ ደሞዙ ያንሳል እና አንድ ጊዜ ጥያቄ ያነሳንና የሆነ ሰው ትራፊክ ፖሊስ ተመደቦ ድግስ ደገሰ እና ይሄ ሰው ለምንድነው የደገሰው ደሞዙ ካነሰ ለምንድነው ትራፊክ ፖሊስ የሚል የደገሰውና አሁንም ቢሆን በፌደራል ፖሊስ ደረጃ የሚመደቡ ኃይሎች ንብረታቸውን ቀድሞ አስመዝግበው ንጽህናቸውን ቀድሞ አስመዝግበው የሚሰሩበት ነገር መምጣት አለበት ብዬ ነው አመሰግናለሁ ኤርሚያስ የህዳር 27 2011 ለታይ ዝግጅታችን ይሄን ይመስል ነበር ኤርሚያስ ለገሰ መሳይ መኮንን ሲሳይ አገናና እኔም ተወልደ በየነ በጋራ አስተናገድናችሁ ከቀሪ የኢሳ ዝግጅቶች ጋር አብራችሁ ዝለቁ በእኛ በኩል ተናስተለን የኢሳት ቀን ሳኖዜና ኦክላንድ የኢትዮጵያውያን አይንና ጆሮ በመሆን ለዛሬው የነጻነት ጉዞ በርካታ ሚና የተጫወተው የኢትዮጵያ ሳተላይት ሬዲዮና ቲቪ ኢሳት 8ኛ አመቱን ዲሰምበር 8 ኦክላንድ ዲሰምበር 9 ሳኖዜ በደመቀ ሁኔታ ያከብራል። በእለቱ ታዋቂው ኮሜዲያን ክበበው ገዳና ጋዜጠኛና ደራሲ ኤርሚያስ ለገሰ ይገኛሉ። ኦክላንድ ቅዳሜ ከ2pm ጀምሮ ቦታው 4100 ማውንተን ቡልቫርድ መድኃኔዓለም ቤተክርስቲያን አዳራሽ። እሁድ ሳኖዜ ከ2pm ጀምሮ ቦታው 505 ኮዮቶ ሮድ ይምጡ ይዝናናሉ ይደሰታሉ በዚያውም የአዲስ አበባውን የኢሳት ስቱዲዮ ለማሟላት ድርሻውን ይወጣሉ